አንድ ቀን በጣም ተበሳጭቼ በጥፊ መታውት እንዴ ለምን እንደመታው ተቀልስ እሷ እንደምትወደኝ አለማውቄ ነበር እሷ እንደ ጥፊ አስመጣኝ እንዴ አሁን አንድ ሴት ማፍቀሯን ማወቅ በቀተልት ማጣላ ማለት ነው አሁን ማን ይናገራል እንዴት ነው አይን የሚናገር ልክ እንደዚህ ፕሮግራማችን ተከታታዮች እነሆ በዚህ ሰዓት የሚቀርብላችሁ ሼፍ ለምን የተሰኘው ፕሮግራማችን ጀምሯል። ሶ ዛሬ ምን ሰራው ቀለል ያለ ጥብስ ነው። በመጀመሪያ በሶ ያስፈልገናል። በሶን መጀመሪያ እዚህ ከጀመረም በኋላ ከት ምንድን ነው ምን ነው ጥብስ ሰራለሁ ብለህ በሶ ምን ያነግላ? አይ ደረቀ እንዴ ነው ይሄኮ ነው ጥብሱ እና እሺ በስቀጣይ እንግዲህ በሶን እንመጣለን። በመቀጠል እርግጠኛ ነህ ግን ምግብ መስራት ትችላለህ? አረ እችላለሁ። አንችልም። እና ምን ልሰራ ገባ? እኔ ማለት እኮ ወይ ጉድ አሁን ምን ላድርግ ነው? መጀመሪያ ስሜ ቢቴል የሚባል ስም ማን ነው? ሳሚ። ገበጣ ይመቻል? ጉድጓዱ ከኔ ነው። አረ እንደው ለሞት ጥርሲያ ስለማዴ ነው። አይኔን አታስቂው አለ ሴትዮ። ጓሽ እስቲ እሺ። ያው ምንድን ነው የሚያስቀሽ? የምታዩ ነገር ወዲና ቆሰልሽኝ እኮ ማሜ። ኦኬ የሆነች ነገርማ ፈልገሻል። ያለ ምክንያትማ እንዲያትፍለቀለቂ ካርድ ገዝተሽልኝ። ታንክ ዩ ቬሪ ማች። ዶሜንሽን ኢትሪቺን በጠረግ ጠረግ አርጋ። እሺ ጉርት ገዝተሽ ነኝ። እሺ ደካመሽ አይደል? አንድ ነገር አይቻለም። ወዶን ኩሌ እኮ ገረመኝ። ወዶን ኩሌ ምን ሆንክብኝ ወንድሜ? ፍቅር ያዘኝ እኮ ፍቅር ያዘኝ። እንዴት ብዬ ልጅ እንጅላት ብዬ ግራ ገባኝ እኮ። አታስብ ግን ከማን ነው ያዘ? እታች ላለችው አሮጊት ለእሷ ነው። ሰራተኛ ነች እዛ። ሰራተኛ? አዎ። ቢካፕ ማነው? ቢካፕ ላይ ሟል እንትን ልል ሙዱስ ሊገባብ ነበር። ይቅርታ። ዛሬ መንፈሱን ቡምቡም እናደርግበት ነው እንግዲህ። አሁን አይ ባይጭርካ ትሄዳለህ። ምን ነበር የሚሉ ይሁን ግን፣ ደረቁን እንጀራ ለምን ትበያለሽ? ቃሪያና ሽንኩርት ቲማቲምም ሳለሽ ትላታለህ። ከዛ በኋላ በያዘችው ብላ ወጋው ጋር ታደርጋለሽ። ልጥ ማፍቀር የለም ምን ለ ሰላም እንኳ ማለት አይደለም፣ እረፍት አገኘ ማለት አይደለም። ውሰደኝ፣ ሬስት ኢን ፒስ እንላለን ማለት እሙቲ አለህ እንደ አጎቴ? አዎ አልኩም እኮ አባት ሲመጣ አብረን እንሄዳለን ብዬ ዝም አልኩ። ናይስቲስ ከዛ ቁጭ ብሎ ሸጫውሽኝ አባት እስኪመጣ ድረስ ቁጭ በይ። እስኪ ብዙ እኮ የምናወራው ነገር አለ። እሺ እባክሽ። እሺ የሆነ ነገር እኮ ይዤልሽ መጥቻለሁ። ምንድን ነው? ቆይማ እነዚህ ልጆች አስታወሻቸው? አስታወስኳቸው። እሺ በቃ አጎትለፍ። አሁን እኮ ልጅ አይደለሁ፣ አድጌ ተመርቄ ስራ አጥቶኝ ቁጭ ብያለሁ። ምኮረኮር ልጅ አይደለሁም። አሁን ጤና የለህም። አብሬኳችን ይላል አማን
ቀርተሽ ነበርታ አንተ? አልመጣም ነበር። አረ በስመ አብ። ዘመለጠኝ እንዴ? ቀላላ መለጠሽ በስመ አብ። ያላመለጠን ብቻ ታይ። አረ ቀል ተማሪው እንዳለ አስተማሪው ነው፣ አስተማሪው ደግሞ እንዳለ ተማሪው ነው ያለው ተይተናል። አማርኛ አስተማሪ ደግሞ ገብታ ኳንተም ፊዚክስ አሳይመንት አልሰጠችም። በእናት አሁን ናሳኝ በጨረር ነው ማዋራውላ። ትቀልዳለ? እየቀልድኩ አይደለም። ትላንትና ካልቸርስ ዴይ፣ ወርከርስ ዴይ፣ ከለር ዴይ ፕሮሞላ ነበር ትላንት። ባይገርም የፕሮሞችን ዲጄ ጥበቀው ነበር። እየቀልድ ነው? አረ እየቀልድ አይደለም ማንዬ። በተይ ጽዳቶቹ ተሰብስቦ ቲክቶክ ሲሰሩ እንዳለ ተይዘው ተባረው። ተማሪው ነበር የሚያጸዳው ትላንትና። ሰልፍ ላይ ሁላ የእርዳው ጤናው ኮንሰርት አቅርቦ ነበር ትላንት። አንዳንድ መነጽር ሰጥቶን ሄደ። ደማቴውን ብላክቦርዱ ኳለው ነው። አዎ ብላክቦርዱ ቀርቶ ግድግዳ ላይ ነበር ስንጽፍ የነበረው ትላንትና። ብቻ ብዙ ነገር ነው ያመለጠሽ ማንዬ። ብመጪ ፒስ ነበር። ሰራችልኝ ሰራችልኝ። የሳይ የሳይ ማን ፓፒ ትዌልችም ደዋጓ ምንድን ነው የሚመስለው? አራል ይመጣል ይመጣል። ሄዶ ነው ማጋና ላም ሲያስፈራ ስቆጠ ነው ይመጣል። እሺ የሳይ የሳይ ወቃብሽ ቦምቦ ክላት ክላት። ምን ክላት ነው አለው? አረባናትሽ ቦምቦ ክላት ነው ያለው። እንግዲህ ምን እንደሆነ ምን አውቃለሁ እኔ። የሳይ በቃ እስኪመጣ ወንሽ ነገር ልብላ። ጭራሽም መጨስ ነው እንዴ ዛሬ ደግሞ ይዞብን የመጣው? አይደብራችሁ ባባጨስ አራ ምንም ችግር የለውም። ማጨስ እንዳፈራ በራሴ ሰበን ምን አገባኝ። ልጄ ማጨሳል ማለት ነው አጭት ይወርብ ቃል እንዳፈራ ከበናት አያዩ ጎባይ ሞት ያገባኝ ነበር ግን ለምን አላጨስ አረረ ትቅርብኝ ርብሷ ጫላሉ እዚህ አሽከምሽው ልብስና አረክሽ ቀንሴን ይራሱ አሩባት ይዘው ተወረልቻል። ጋውኔን አይደል እንዲያደረከው? ለማርያም እዚህ ቤት ስለያቸሩ መዳሪያ እኔ ውጤ ነፍስ ማር ነፍስ ማር። አረ እንደሱ አይደለም ይባለው። እግዚአብሔር ስትሎ አመት አመት ያደርስልኝ ነው። ኡፖይ ኡፖይ በምን መጣ ነው እንደዚህ ደከመ? በእናት በፓራስ ነው በምን መጣል? እና በፓራስ መጣ ነው እንደዚህ ደከመ? አዩ ደብድቦ ደብድቦ ሚሳ ደሞ አሪፍ ፓውስ ነበር አለች። ይበቀሉ ምን ምን ባላችሁ ሚሳ ቤት ቤት ነው በስማ ማፈታፈት ኡህ በቃ ሰው ሞያ ሷጋ ቀረ። አሪፍ ቤት ቤት ሰራች። ፓትፔታ ለሁሉም ደረሰች። አምሳን ደሞ ማጣ። አይ ግን ደሞ ቆየ በጣም ፓራሷ ቀስ እያለች ነበር። ፓራሷ ፓስት ነች በጣም ፓስት ፓስት። ምን ነው ፓስታ ታግም? በአማርኛ ፓስት ፈጣን ነው ፈጣን። እንግሊዘኛ ለመርግ በቃ እንደም ፈጣን አትለኝም። በአማርኛ ፓስት ምን በፈረስ መተደክሞ ነው እንዴ? ፓ ማለት ይችላል አንተ? እስቲ ፓ ማለት እንዴ ፐ አይደለ አይደለ አይደለ። እስቲ ፓራስ ባል ፓራስ ፈረስ እንዴ ይችላል ይችላል ማለት አለ አለ በደካ ማድረግ ፓራስ ፓራስ ማለት ፈረስ። አስተምሮ በና እኛ አስተምሮ አስተምሮ በና ሁለታችን አስተምሮ። እሺ የመጀመሪያ ክላሳችን የምናረገው አፍ ማፍታታት ነው። ብዙ ጊዜ ፈስንል ከከንፈራችሁ ጋር ማነካካት ሳይሆን ከጥርሳችሁ ጋር ያለው ግንኙነት ነው ፈን የሚፈጥሩ። እሺ አንተኛው እስቲ በል ፈ ፐ። አረ አረ ለ አረ ከዚህ ጥርስን አስነከው ነው ፈ ፐ ፈ ፐ ፐ። እሺ አንድ ምሳሌ። ፈረሱ ፈሱን ፈስቶ ፈርጥጦ ሮጠ። የኔ ፈረስ ፈሱን ፈስቶ ፈርጥጦ ሮጠ። አረ ለ አረ ለ አረ ለ አረ ለ ከከንፈር ጋር ሳታነካከው ፈረሱ ፈሱን ፈስቶ ፈርጥጦ ሮጠ። የኔ ፈረስ ፈሱን ፈስቶ ፓርቴ ጦሮታ። ጥርስ የላችሁም እንዴ? ሃሎ ሃሎ ቢስኖ ወከሎ ወስካይ ስታይ ከትላለሁ። አብረን እንመርሻለን። ኦኬ ኦኬ ማሻ አሁን ይሄ ቋንቋ ሆኖ ነው ትንግግግግ ትብስ ሰጋደኝ
ምን ታረፋለሽ? ምን ታፍሪያለሽ? እጂ የማያፍሩት ሰርሶ በስተርጅና አንድኛው እንደው ያፈነዱ ወይዚህ መንገድ ላይ እንደምናያቸው ወራምሶች ሱሪውን ዝቅ አድርገው እንጣጥ እንጣጥ ይያሉ ይሁዱ ሱሪ ይቀሩት ምን ትላለች እጂ ብልስ ሰውነት እኮ ኦኬ ነጥብ መፈልሽ አራዲ ኬፖራይ እጂ ምን ነው እንትተላችሁና ካሮን ካፈቆን ፈቆኒ ዘኛ ወይን ጉዲያ ምን ሻለኛ ፈቆኒ ዘኛ ምን ሻለኛ ተበረ ፍቅር ያዙት ከማይሆን የኔነት እንግዲህ አንድ የፍቅር ይዞኝ አንቺን አግብቼሻለሁ ዘፈኑ ቆነ ሄጅና ዘፋኛን ጠይቃ ሴትዮ አይበሉ የኮራ የጠራ ስም አለኝ ደመረች ባልቲልኩ አይደል ሻላ አይደለም ደመነ ወጃን ሳይሆን ሻዬ ደሞ ማነሽ በያ ናልተኛበት አይጮብኝ ስላፈት ሎ ሚመክረው ታጣዋል ለጤና ያርግ እንዴ ዘይውት ኮምብል ይክሳ አይጮብኝ የሰው ኮምብል ይክሳ I swear that the shadow next to you will be there. Hey, how? You know, you're not. Last time I saw you. What are you doing?